ይሄው ደግሞ አሁን ስለቅም እንቁላል ማለት ነው። ያገኘዋትን እንቁላል አሳያችሁ። ታምረኛ እንቁላል እዝጎ በቆም የለት በሉ። ሰላም ጋይስ፣ እንደምናችሁ? አማን ነው። አሁን እንቁላል ለቅም ልገባ ነው። አትረቡ ዶሮ። እሺ የት ደርሻለሁ? እዚህ ጋር ደርሻለሁ። ሰው ከዚህ ጀምሬ ነው ደግሞ ምለቅም ዙሪያውን ማለት ነው። ግን ቦታውን እንደምታዩት እንዳለ ገነጣጥለውታል። ሸራ ያለው የእንቁላል እንትን ማለት ነው፣ እንቁላል መጣያቸው ይሄ መስመር ብቻ፣ ያኛው መስመር የለውም። በቃ ዶሮቹ እንዳለ አንስተውታል። እዚህ ጋም ላሳያችሁ፣ እንዳለ አንስተውት ሸራ የሚባል ነገር የለውም። ክፍት ነው፣ በቃ እንደዚህ ነው የሚጥሉት ዶሮቹ። አንዳንድ ዶሮዎች ደግሞ ተንኮለኛ ዶሮዎች ላሳያችሁ ጋይስ። ዋት ምን እያልሽ ነው? ቆይ ነው አይው ቡለኬት ነው ታማ መጣየው እንቁላሉ እዚህ ውስጥ ነው። ነገር ግን የሚጥሉ እዚህ ጋር ጉርጭ ጉርጭ አፈር ሁሉ እዚህ ጋር እንቁላል ይጣላል። አፈረጡት ሊበሉት። እሺ ከየት ነበር ያቆምኩኝ? ከዚያ። እሺ እሺ ጋይስ፣ ያው እንግዲህ ስልኬ ትራይፖድ ስለሌለኝ ማስቀመጫ የስልክ እዚህ ጋር ላስቀምጠው ነው። እዚህ አስቀምጬ ነው እንግዲህ እንቁላል የምለቅመው። ምን አለሽ? የምትናገሪው ነገር አለሽ? የሚጥሉትን እንቁላል ይኸው እንደዚህ እየሰባበሩ ተመልከቱ። ይሄ አያችሁ፣ በጣም ያሳዝናል። በጣም ነው ይሄውላችሁ ጋይስ። አሁን ይሄ የሚሰባብሩት እንቁላል ነው። ይሄንን እንግዲህ ሰብረው ራሳቸው ነው የሚመገቡት። ላሳያችሁ። ይጣፍጣል እ ካበው ይበሉኛል። እዚህ ጋር መኖ እያለ መኖ አልበላም ብላችሁ ነው አይደል? እኔንም ትበሉት። እዚህ ጋር እኮ መኖ አለ፣ ግን እዚህ ጋር ነው እኔንም ትበሉኝ። ይኸው ደግሞ አሁን ስለቅም እንቁላል ማለት ነው። ያገኘዋትን እንቁላል ላሳያችሁ። ታምረኛ እንቁላል። አረ ቀስ ቆይ ሉክ ዋት እንደውም ይሄ ለተምሬ ለማድረግ እንደዚህ በቃ የተምኔ ሊሆናል። በላይ ላይ ጉብ አለች። እና ጋይስ ያው እንደምታዩት አሁን ይሄ መደበኛውን እንቁላል ነው። ይሄን ላሳያችሁ። ይሄ መደበኛው እንቁላል ነው ማለት በቃ አብዛኛው እንቁላል መጠኑ እንደዚህ አይነት ነው። ይችኛዋን እንቁላል ደግሞ ተመልከቷት። አያችሁ ልዩነቱ ጋይስ? ካለሯ ራሱ የሆነ ቃላ ያለ ነገር ነው። ተመልከቱ። በጣም ትንሽዬ እንቁላል ናት። አያችሁ ከጣቴ ራሱ ጋር ስታስተያዩት። እና ለምን እንደሆነ እንደዚህ አይነት እንቁላል የሚጥሉ አላውቅም ጋይስ። በጣም አንዴ ያጋጥማል እንደዚህ በጣም ትንሽ እንቁላል ማለት ነው። በጣም ትልልቅ እንቁላልም ያጋጥሙኝ ያውቃል። ግብዳ የሆነ እንቁላል ማለት ነው። በጣም ይሄንን መደበኛውን እንቁላል አራት እጥፍ የሚያክል አራት እጥፍ አያክልም፣ ውሸቴ ነው። ሶስት እጥፍ ያክላል። ሳገኝ አሳያችኋለሁ።
እዝጎ በቆም የለ ተበሉኝ። ይሄ ማን እኮ እዚህ አለ ጋይስ። ይሄ ምግባቸው ይሄ ምግባቸውን አንበላም ብለው አንድ ዶሮ ብቻ ናት እዚህ ጋር የምትበላ ምግብ። ከዛ እዚህ ጋር ተመልከቱ፣ ኃይለኛ ስራ ይዘዋል። ያው እንግዲህ ለቅሜ ጨርሻለሁ ማለት ነው። እንደምታዩት በቃ አሁን ውጭ ለውጣና ደግሞ ልደርድር ማለት ነው። ተለቅሞ ዝም ብሎ አይቀመጥም። እሺ ሄዱ አሳልፉኝ፣ መንገድ ዘግታችሁ ዝም ብላችሁ። ለማንኛውም ጋይስ ቻው ቻው፣ ሰብስክራይብ አድርጉ። ፒስ